አንድ ወጣት አንዲት ቆንጆ ልጅን ይወድና ፍቅሩን ለመግለጽ በጣም ይፈራል። ጓደኞቹ እንዲነግራት ቢያበረታቱትም ደፍሮ መናገር አልቻለም። በቃ እርሷን እያሰበ በትምህርቱ እየደከመ ሳቅ ጨዋታ እያስጠላው ሰውነቱ እየቀነሰ ጭንቀታም ሆኖ እጅግ ያሳሰባቸው ጓደኞቹ በስንት መከራ አግባብተው እንዲነግራት ያደርጉታል። እናም ሲፈራ ሲቸር በጣም እንደሚወዳት ይነግራታል። እርሷም ቀብራራ ነገር ነበረችና እንዲህ አለችው፣ ውይ በጣም ይቅርታ፣ እንኳን የፍቅር ጥያቄህን ልቀበልህ ይቅርና በዓለም ላይ ማንን ትጠያለሽ ብባል አንተን ነው የምለው እና ይህን ጥያቄ ደግመህ እንዳታነሳብኝ ትለዋለች። ልጁ ምንም እንዳልተፈጠረ ተረጋግቶና ፈገግ ብሎ ወደ ጓደኞቹ ይመለሳል። ጓደኞቹም ፈገግታውን ሲያዩ ልጅቷ የፍቅር ጥያቄውን እንደተቀበለችው አምነው በደስታ ተቀበሉት። አንደኛው ጓደኛው እሺ አለች አይደል፣ በጣም ደስ ይላል ሲለው፣ ወጣቱ ልጅ አረ በፍጹም፣ እንዲያውም በዓለም ላይ እንደኔ የምትጠላው ሰው እንደሌለ ነው የነገረችኝ አላቸው። ጓደኞቹ ግራ ተጋብተው ታዲያ እንዴት አላዘንክም? እንዴት ሳልተከፋህም? አሉት። እርሱ መረጋ ብሎ እንዲህ ሲል መለሰላቸው፣ ለምን እከፋለሁ? ለምን እሳዝናለሁ? እኔ እኮ ያጣሁት በዓለም ላይ ከምንም በላይ የምትጠላኝን ልጅ ነው። እሷ ግን ያጣችው በዓለም ላይ ከምንም በላይ የሚወዳትን ሰው ነው። ስለዚህ እኔ ሳልሆን ማዘንም መከፋት ያለባት እርሷ ናት አላቸው። ይሄ ታሪክ የሁላችንም ነው። አንድ የምንወደው ሰው ጥላቻውን ሲያሳየን ወይም ሲርቀን እንከፋለን፣ እናዝናለን፣ እናልቅሳለን። ግን ይህን ማድረግ ያለበት ያ ትቶን የሄደ ሰው እንጂ እኛ አልነበርንም።